የብሔር የበላይነትን በሚመለከት በኢትዮጵያ ታሪክ ውስጥ የገዢ መደቦች የበላይነት እንጂ የብሔር የበላይነት ኖሮ ማያውቅ አልነበረም። በኢትዮጵያ የፖለቲካ ታሪክ ቀደም ሲል በኢትዮጵያ ውስጥ የነበሩ ቀደምት ስርዓቶችንም ብንወስድ የብሔር በላይነት ኖሮ አያውቅም። የገዢ መደቦች የበላይነት ነው የነበረው። አሁንም ቢሆን እንደ ህዝብ የህዝብ የበላይነት ያለበት ሰዓት አይደለም። ህዝብ በምንም ተአምር አንዱ ህዝብ የበላይ የሚሆንበት አጋጣሚና ሰዓት የለም። ለዚህም የሚያመች መንገድ የለም። የትግራይ ህዝብ የበላይነት የሚለው የትግራይ ህዝብ እንደ ማንኛውም የኢትዮጵያ ህዝብ ባለፉት ስርዓቶች ሲጨቆን የነበረ የኢትዮጵያውያን አካል ህዝብ ነው። ያንንም ስርዓትም ለመገርሰስ ሲታገል የነበረ ህዝብ ነው። ስለዚህ በአሁኑ ስርዓትም ቢሆን እንደ ህዝብ የትግራይ ህዝብ የበላይ ህዝብ ነው ብሎ መውሰድ አስቸጋሪ ነው። ይሄ በኢትዮጵያ ታሪክም ኖሮም አያውቅም፣ ዛሬም የለም፣ ወደፊትም ይኖራል ብዬ አላስብም እና ይሄ የለም። ነገር ግን በስርዓቱ ውስጥ ስርዓቱን የስርዓቱ ወገንተኛ ነን ብለው በሚያስቡ ኪራይ ሰብሳቢዎች ያንን መሰረት በማድረግ ያንን በመጠቀም የበላይነት እንዳላቸው በማስመሰል በርካታ ኪራይ ሰብሳቢዎች ይህንን ነግደውበታል። ይሄ የሚካድ ሀቅ ነው፣ የማይካድ ሀቅ ነው። ይሄ በትግራይ ህዝብ ስም ከትግራይ ህዝብ የወጡ ኪራይ ሰብሳቢዎች በዚህ ህዝብ ስም ነግደውበታል። እነኚህ አደብ እንዲገዙ በህዝቡ ስም መነገድ እንዳሌለባቸው ከተግባራቸው ከድርጊታቸው እንዲታቀቡ ማድረግ አስፈላጊ ነው። በዚህ ላይም ሊሰራበት ይገባል። ነገር ግን እንደ አጠቃላይ ከወሰድን እንደ ህዝብ የአንድ ህዝብ የበላይነት አለ ብሎ መውሰድ አስቸጋሪ ነው። እኛ በህጉ አግባብ መጠየቅ እንዲጠየቅ ማድረግ እንደተጠበቀ ሆነው ትላልቆቹ አሳዎችንም ላይ በተለየ መንገድ አምርረን በህግ የሚጠየቁበትንም ሁኔታ በማመቻቸት ሙስናው ላይ በተለየ መንገድ ዘመቻ ማድረግና ትግል ማድረግ እንደሚያስፈልግ በተለየ ሁኔታ እየታየ ነው። ከዚሁ ባልተናነሰ ከጊዜ ወደ ጊዜ እየተስፋፋ እየመጣ ያለው የኮንትሮባንድ ንግድ አጠቃላይ የንግዱን ስርዓት በማወክ ውስጥ እና ነፃ የገበያ ውድድርንም የሚገድብ ተግባር ከመሆኑም ባሻገር አንዳንድ ቦታዎች ላይ የምናያቸው የህዝቦች ግጭት ውስጥም ትልቅ ድርሻ ያለው ወንጀል እየሆነ ያለ በመሆኑ ኮንትሮባንድንም በመግታት ረገድ ሄዶ አጠቃላይ የሀገሪቷን ኢኮኖሚም የሚጎዳ ወንጀል ስለሆነ ይሄ በተለየ ሁኔታ ታይቶ አፋጣኝ እርምጃ እንዲወሰድ ሙሉ ጥናት እንዲደረግ የተወሰነ መሆኑ ነው። ኦሮሚያና በኢትዮጵያ ሶማሌ ክልል በተከሰተው ግጭት የሰው ህይወት ጠፍቷል። በርካታ ወገኖቻችንም ከቀያቸው ተፈናቅሏል፣ ንብረትም ወድሟልና ይህንን ሁኔታ ስራ አስፈጻሚ ኮሚቴው በምንድን ነው ያየው? በኦሮሚያና በሶማሌ መካከል በተፈጠረው ግጭት መልካሙ ነገር ይህ ስራ አስፈጻሚ እንደ አንድ ትልቅ አጀንዳ ካያቸው ጉዳዮች ውስጥ አንዱ የኦሮሚያና የሶማሌ ግጭት ጉዳይ ከመንስኤው ጀምሮ አጠቃላይ ሂደቱ እና ወደፊትም መፍትሄው ምን መሆን አለበት የሚሉትን ነገሮች በሚገባ መርምሮ አይቷል። ሄዶ ይህ ችግር ቀደም ሲልም እንደገለጽ ነው ችግሩ የአመራሩ በወቅቱ ይህንን ጉዳይ ተገቢ ትኩረት ሰጥቶ ባለመፍታቱ ይህ ጉዳይ እየተራዘመ በሄደ ቁጥር ህዝቡን ዛሬ ለምናየው ችግር ዳርጎታል እና ይህንን ጉዳይ የተለያዩ የመፍትሄ አቅጣጫዎችን በማስቀመጥ በአጭር ጊዜ ውስጥ መፍታት አለብን ተብለው ከተወሰኑት ውሳኔዎች ውስጥ አንዱ የኦሮሚያና የሶማሌ ግጭት ነው። እንግዲህ በዚህ ግጭት በብዙሃን ዜጎቻችን ላይ በህይወትም በንብረትም ከቀዬው በመፈናቀሉም ጉዳት ደርሷል።
በሁሉም ዜጎቻችን ላይ እዚህ ላይ መታወቅ ያለበት ይህ ግጭት የህዝብ ለህዝብ ግጭት አይደለም። የኦሮሞና የሶማሌ ህዝብ ለዘመናትም አብሮ ሲኖር የነበረ ወንድማማች ህዝብ ነው። ነገም አብሮ የሚኖር ህዝብ ነው። ብዙ የጋራ የሆኑት በርካታ ነገሮች አሉት። አሁንም በዚህ ችግር ውስጥም ቢሆን የህዝብ ለህዝብ ግጭት የለም። አሁንም የኦሮሞ ህዝብ ከሶማሌ ህዝብ፣ ሶማሌም ህዝብ ከኦሮሞ ህዝብ ምንም አይነት ጠላትነት የለውም። የጠላትነት ስሜትም አላሳየም። የዚህ ችግር ዋናው መንስኤ ክራይ ሰብሳቢዎች፣ ኮንትሮባንዲስቶች የፈጠሩት የጥቅም ግጭት ነው። በጥቅም ጥቅምን መሰረት ያደረገ ያንን በመንተራስ ህዝቦችን በማጋጨት ግን የራስን ጥቅም በዛ ውስጥ ለማጋበስ ተብሎ የተፈጠረ ግጭት ስለሆነ ይሄ በዛው መጠን ታይቶ አስፈላጊ የሆኑ ህግን የማስከበርና ህጋዊ እርምጃዎች መወሰድ እንዳለባቸው አንዱ የመፍትሄ አካል ሆኖ ቀርቧል። ይሄ ብቻ ሳይሆን የተፈናቀለውን ወገኖቻችንን ወደ ቀዬ የመመለስ በፍላጎቱ ላይ ተመስርቶ የማስፈሩ ስራ ባጭር ጊዜ ውስጥ እንዲሰራ፣ ይሄም በጋራ ትብብር እንዲሰራ ከተወሰኑት ውሳኔዎች ውስጥ አንዱ ነው። ይሄ እንደተጠበቀ ሆኖ አሁንም ህዝቦችን የማገናኘት የኦሮሚያና የሶማሌን ህዝቦች የህዝብ ለህዝብ ግንኙነቱ እንዲጠናከር ማድረግ እንደ አንድ ስራ ተወስዶ እንዲሰራ ማድረጉ እና እንደገናም ጎን ለጎን ወንጀለኞችንም ለህግ በማቅረብ በዚህ አካባቢ ላይ የተፈጠረው ችግር እንዲፈታ የተቀመጡ የመፍትሄ አቅጣጫዎች መሆናቸውን ለመግለጽ ነው። የፌዴራል ስርዓቱን በሚመለከት እንግዲህ የፌዴራል ስርዓት ከውጭ የተጫነብን ስርዓት ሳይሆን የኢትዮጵያ ብሔር ብሔረሰቦች ፈቅደውና ፈልገው መርጠው የተቀበሉ ስርዓት ነው። ከዚህም ስርዓት የኢትዮጵያ ብሔር ብሔረሰቦች የተጠቀሙበትም ስርዓት ነው። ከመቼውም ጊዜ በላይ ማንነታቸው የተከበረበት በሂደት ጥያቄዎቻቸውም እየተመለሱ የመጡበት ስርዓት ቢኖር በዚህ የፌዴራል ስርዓቱ ነው። ስለዚህ ስርዓቱ እንደ ስርዓት ችግር የለው። ችግሩ አልፎ አልፎ የምናያቸው ግጭቶች የፌዴራል ስርዓቱ ያመጣው ችግር ሳይሆን የፌዴራል ስርዓቱን በአግባቡ ስራ ላይ ያለማዋሉ ችግር ነው። የፌዴራል ስርዓቱን በተገቢው መንገድ ስራ ላይ ያለማዋሉ ችግር፣ በአፈጻጸም ላይ ያሉ ችግሮች የራሳቸው የሆነ አስተዋጽኦ አላቸው። ይህ ብቻ ሳይሆን አሁን ለምታዩት ግጭቶች መንስኤ ሊሆኑ የሚችሉ በርካታ ነገሮች አሉ። የፌዴራል ስርዓቱ ሳይሆን ከመልካም አስተዳደር ጋር ተያይዞ የህዝብ እንግልት፣ አገልግሎት በማጣት ችግሩ ሳይፈታለት ሲቀር መንገላታቱ መብዛቱ እዚህ ውስጥ የራሱ የሆነ አስተዋጽኦች አሉት። ከዚህም አልፎ ለግጭት ምክንያት ከሚሆኑት ነገሮች ውስጥ ይህ ስርዓት በዚህ ሀገር ውስጥ የኢኮኖሚ ለውጥ አምጥቷል። ይሄ የማይካድ ሀቅ ነው። የኢኮኖሚ ለውጥን ማምጣት አመጣ ማለት የእያንዳንዱን ዜጋ ህይወት እና ኑሮ ቀየረ ማለት አይደለም። አሁንም ቢሆን ቀላል በማይባል ደረጃ ድህነቱ አለ። አንዱ በህብረተሰባችን ውስጥ ያለው ድህነት የግጭት ምክንያት ነው። ከዚህም አልፎ ቡድኖች የራሳቸውን ጥቅም ለማስጠበቅ ሲሉ ህዝብንም የሚያጋጩበት ክስተቶችና ሁኔታዎች አዝማሚያዎችም አሉ። ይሄም ቢሆን የራሱ የሆነ አስተዋጽኦ አለው። በአጠቃላይ ቀደም ሲል ያየነው ዴሞክራሲው ያለመስፋቱ በዚህ ግጭት ውስጥ ትልቅ አስተዋጽኦ አለው። ኤር አውት እንዲያደርግ፣ ሰው ሀሳቡን እንዲያንሸራሽር፣ እንዲደመጥ ማድረግ፣ እንዲተነፍስ ማድረግ ትልቅ ቦታ አለው። ትንሽ ነገሮች ሁሉ በተገደቡ ቁጥር በሌላ በኩል ትንፋሽ ለመውሰድ ሲባል ወደዚህ ግጭት የሚገባበት ሁኔታ ስላለ እነኚህን ግጭቶች ያመጧቸው የድህነቱ ችግር፣
የመልካም አስተዳደሮቻችን ችግር፣ ዴሞክራሲን በተጠበቀውና በተፈለገው ደረጃ ያለማስፋታችን ችግር ካልሆነ በስተቀር የፌደራል ስርዓቱ ያመጣው ችግር አይደለም። እንዲያውም ህዝቦቻችን ከመቼውም ጊዜ በላይ በኢትዮጵያ ታሪክ ውስጥ ማንነታቸው የተከበረበት ጥያቄዎቻቸው በሂደትም ቢሆን እየተመለሰ ያለበት ስርዓት ቢኖር በዚህ የፌደራሊዝም ስርዓት ውስጥ ነው። በምንም መመዘኛ የፌደራሊዝም ስርዓት የግጭት መንስኤ ሊሆን አይችልም። በርግጥ የኛ ፌደራሊዝም ከሌላው ጋር የሚመሳሰል አንድና አንድ ፌደራሊዝም ነው ብለን ባንልም በፌደራሊዝም ስርዓት መተዳደር በእኛ ተጀመረም አይደለም። በአመዛኙ የዓለም ሀገራት የሚተዳደሩበት እንደ ስርዓት ወስዶ የሚተዳደሩበት ስርዓት ብቻም ሳይሆን ለውጥም እያመጣ ያለ የዓለምም ኤክስፒሪየንስ የሚያሳየን ለውጥም እያመጣ ያለ ስትራክቸር ስለሆነ የፌደራል ስርዓት በራሱ ግጭትን የሚፈጥር ስርዓት አይደለም። ለግጭቶቻችን መንስኤ የሆኑ ያሉት ቀደም ሲል የገለጽኳቸው ችግሮች ናቸው። እነዛ ነገሮች ላይ በመስራት እነኛን ችግሮች በመፍታት አልፎ አልፎ በህብረተሰቦቻችን መካከል የሚፈጠሩትን አለመግባባቶችንና ግጭቶችን ማስወገዱ አስፈላጊ ስለሆነ እሱ ማየቱ ነው ተገቢ የሚሆነው።